እንዴት ናችሁ? ፊሊክስ የኛ ፕሮግራማችን ጀምሯል። በየሳምንቱ አዳዲስ ርዕሶችን እያመጣው ከእናንተ ጋር ዲስከስ አደርጋለሁ። ስለ ፋክቶችም እናወራ ይሆናል ማለት ነው። በዛሬ ፕሮግራማችን እንግዲህ የምንነጋገረው ጥሩ ቀን ለማሳለፍ ማድረግ ያሉብን ነገሮች ወይም ደግሞ እንደ ፋክት ጥሩ ቀን ለማሳለፍ ምን ምን ይረዳናል የሚለውን ነገር ለማየት እንሞክራለን። ቪዲዮውን እስከ መጨረሻ ድረስ እዩት። እሺ፣ ቀናችን የተሻለ ለማድረግ አንዳንድ ነገር ልንገራችሁ። የመጀመሪያው ፋክት ምንድነው? በጠዋት መነሳት በጠዋት ተነስተን ቀናችንን መጀመር ነው እንግዲህ። እና ጠዋት ላይ ተኝተን የምናሳልፈው ጊዜ ከቀናችን በጣም ብዙና ረጅሙን ጊዜ እንድንወስደው እና እንዲደብረን ወይም ደግሞ የስራ ጫና እንዲሰማን ስለሚያደርግ በጣም አርሊ መነሳት አለብን የሚል ጥናት አይቻለሁ። እነዚህም ላይ ደግሞ የዓለማችን ተጽዕኖ ፈጣሪ የሆኑ ሰዎች ህይወታቸው ላይ አንደኛው ነገር የሚሉት ነገራቸው ምንድን ነው? በጠዋት ስለምንነሳ የስኬታችን ሚስጥር አንደኛው ይሄ ነው ይላሉ። እና ከነዛም መሀል ዘ ኒውዮርክ ታይምስ እንደዘገበው ቲም ኩክ የታዋቂው አፕል ኩባንያ ሲኢኦ የሆነው ከሌሊቱ 10 ሰዓት ነው ማለት ነው ከእንቅልፉ የሚነሳው። ጀኒፈር አንስተን 10 ሰዓት ተኩል ላይ ነው የምትነሳው። ክሪስ ጀነር ሁላችንም የምንወዳት እና የምናደንቃት ክሪስ ጀነርም በ10 ሰዓት ተኩል ነው ከእንቅልፍ የምትነሳው። እንደዛ ደግሞ ሚሸል ኦባማ 10 ሰዓት ነው ማለት ነው ቀኗን የምትጀምረው። እንዲያውም 10 ሰዓት ሲሆን ሚሸል ኦባማ ጂም የምትደርስበት ሰዓቷ ነው ማለት ነው። ቢል ጌትስ የምናውቀው የማይክሮሶፍት አስተዳዳሪ፣ የዓለማችን ተጽዕኖ ፈጣሪ፣ የስራ እድልም ፈጣሪ ቢሊዮነር ቢል ጌትስ ከ10 ሰዓት ነው እንግዲህ ከእንቅልፍ የሚነሳ ማለት ነው። ጀፍ በዞስ፣ ማርክ ዙከርበርግ የፌስቡኩ 10 ሰዓት ነው ማለት ነው ከእንቅልፍ የሚነሳው። ታዲያ በጠዋት መነሳት እንፈልጋለን፣ ምን እናድርግ፣ ምን እንጠቀም ያል የምንል ሰዎች ወይም ደግሞ አዲስ ነገር እንግዲህ የምትፈልጉ ከሆነ አላርም ሞልታችሁ ተኙ። ይህን ታውቁ ነበር? እሺ፣ ስቀልድ ነው። ሁለተኛው ነገር ምንድን ነው? ስፖርት መስራት ነው። የጤና ባለሙያዎች እንደሚያስረዱት በየቀኑ አካላዊ እንቅስቃሴ ማድረግ ጤንነታችን ላይ ትልቅ ለውጥ ያመጣል። በየቀኑ አካላዊ እንቅስቃሴ ባለማድረጋችን ለደም ግፊት፣ አላስፈላጊ ውፍረት፣ ለስኳር እንድንጋለጥ ያደርገናል እና በየቀኑ ስፖርት መስራት አለብን። ከ15 እስከ 20 ደቂቃ ብንሰራ አይጎዳንም። በጣም ሞር እንድንነቃቃና ጠዋት ላይ ላይክ ኢነርጀቲክ እንድንሆን ኢንዶርፊን የተሰኘው ኬሚካልም ደግሞ እንዲመነጭ ስለሚያደርግ በጣም ኢነርጀቲክ እንሆናለን እና በጠዋት ላይክ ተነስታችሁ ስፖርት ብትሰሩ እላለሁ። ሶስተኛው ፋክት ምንድን ነው? በመልካም አስተሳሰብ ቀናችንን መጀመር እና አንድ ታዋቂ አባባል አለ ጋንዲ ያለው፣ ጫማ ስለሌለኝ እያማረርኩኝ እግር የሌለውን ሰው አየው ይላል እና ስላለን ነገር እያመሰገን ስለጎደለው ነገር ደግሞ እንዴት መፍታት እንዳለብን እያሰብን ቀናችንን ብንጀምር ሞር የተሻለ ቀን እናሳልፋለን። ስላለቀው የጥርስ ሳሙና፣ ትላንትና አልፍደ ስላመለጠ ክላስ፣ ወይ ጨው ስለበዛበት ምግብ ቁርስ ላይ ስለበላህ ማለት ነው፣ አለቃ ለፍተ የሰራውን ስራ ስላጣጣለብ፣ ስለነዚህ ነገሮች እያሰብ ቀንህን ከጀመርክ ቀኑ ቢብስ እንጂ የተሻለ ቀን አይኖረንም። እና ሶስተኛ ላይ ማድረግ ያለብን የተሻለ ቀን እንዲኖረን ፖዘቲቭ በሆነ ማይንድ መጀመር ነው። አራተኛ ላይ ቁርስ መመገብ፣ ጠዋት ቁርስን እንደ ንጉስ ብላ፣ ምሳን ደግሞ ለጓደኛ አካፍል፣ እራትህን ደግሞ ለጠላት ስጥ እንደሚባለው ቁርስ ላይ የተሻለ ተመግበን እንድንጀምር የተሻለ ኢነርጀቲክ የሆነ ቀን እንድናሳልፍ ይረዳናል። ቀጣዩ ምንድነው? ውሃ አብዝተን መጠጣት። እንደምናውቀው እንግዲህ የሰውነታችን 60% የሆነው ክፍል ውሃ ነው። የምድራችንም ደግሞ 70% ውሃ ነው እና ውሃ ለሰውነት ሙቀት ባላንስ ለማድረግ እና የበላነው ምግብ ላይ ደግሞ ዌስት ላይክ እንድናስወግድ ስለሚረዳን ውሃን ለደም ዝውውር፣ ለኩላሊት ጤንነት፣ ለቆዳችን የአካላችን ክፍል ውሃ በጣም ላይክ በጣም ወሳኝ ስለሆነ በጠዋት ስንነሳ ላይክ በባዶ ሆድም ይመከራል እና ውሃ በብዛት መጠጣት እንዳንረሳ ለማለት ፈልጋለሁ። ሌላው ደግሞ ላይክ ብዙዎቻችን ከቅርብ ጊዜ በኋላ በጣም ስልካችን ክሎዝ ነው እና ጠዋት ስንነሳ ግን የሚመከረው ምንድነው? ስልካችንን ባናነሳ ይመከራል። ጠዋት ላይክ ስልካችን ለማስወገድ ሞክሩ። ሰባተኛ ላይ ምንድነው? ጥሩ እንቅልፍ መተኛት ነው። አእምሯችን እስኪ ልክ እንደ ስልክ እናስበው እና
ስልካችንን በከፈትነው ቁጥር ቻርጁ እየቀነሰ ይሄዳልና ቻርጁ ከመውሰ በኋላ ግን ስልኩ ፋንክሽን አያደርግም። ድጋሚ ቻርጅ መደረግ አለበት። የኛም ሰውነት እንደዛ ነው። ሰውነታችንን እናሳርፈው አንኮንሺየስ የሆነው ማይንድ አክቲቭ የሚሆነው ወይም ደግሞ ላይክ ዌስት የሆነው ነገር የሚጠራቀምበት ሰብኮንሺየስ የሆነው ማይንድ ደግሞ ላይክ አክቲቭ የሚሆንበት ነገር ሬስት ስናደርግና ስናርፍ ነውና እንቅልፍ እንግዲህ መተኛት አለብን። ጥሩ እንቅልፍ መተኛት አለብን። እሱም እንግዲህ ከእንደየሰው ላይክ ለልጅ የሚመከረውም በቀንስ ብዙ ጊዜ ነው፣ ግን እንደ ትልቅ ሰው ደግሞ ስናስበው ከስድስት እስከ ስምንት ሰዓት ሞስትሊ ስምንት ሰዓት እንቅልፍ መተኛት አለብን ማለት ነው። ለመጨረሻ ላይ ለነገ አቅዶ መተኛት ይላልና በጠዋት ተነስተን ለአምስት ደቂቃ የምናስባቸው ሀሳቦች ሙሉ ቀን ከኛ ጋር ይውላሉ። ለዚህ ደግሞ ፕሩፉ በጠዋት ተነስተን የሰማነው ሙዚቃ ማታ መሽቶ እስክንተኛ ድረስ ያ ሙዚቃ ውስጣችን ሲመላለስ ይውላል እና በጠዋት ተነስተን አምስት ሰከንድ ውስጥ ያሰብናቸው ሀሳቦች ሙሉ ቀን አብረውን ስለሚውሉ ጠዋታችንን እንዲያሳምርልን ለነገ አቅደን እንድንተኛ የሚል አይነት ጥናት አግኝቻለሁ። እነዚህ ነገሮች ብትጠቀሙ የተሻለ ቀን ታሳልፋላችሁ ብዬ አስባለሁ። ጠዋታችንን ካሸነፍን ሙሉ ቀን እናሸንፋለን። የዛሬ ፕሮግራም ይሄንን ይመስል ነበረ። እንዴት አገኛችሁት? ከወደዳችሁስ ላይክ አድርጉ፣ ካልወደዳችሁስ ደግሞ ኮሜንት ላይ ጻፉልን። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ቻው።